ብዙ ትርጉም የዚህ ትውልድ ልዩ ምልክት የሆነው ታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ ህዳሴ ግድብ በውጣ ውረድ ታጅቦም ቢሆን እዚህ ደረጃ ላይም ደርሷል። የፕሮጀክቱ የኃይል ማመንጫ ማብሰሪያ ስነ ስርዓት ከጉባ ተራሮች ሰፈር በታላቅ መርሃ ግብር ሲከወን በስፍራው የተገኙት የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ የግድቡ ትርጉም ባለው መልኩ እዚህ ደረጃ ላይ መድረስ የኢትዮጵያ ሕዝብ ዘመን ተሻጋሪ የማድረግ አቅም የታየበት ትልቅ ኩነት ነው ብለውታል። ይህ ስራ የትውልዶች የቅብብል ስራ ነው። የኢትዮጵያ ሕዝብ ከብዙ ውጣ ውረዶች ውስጥ ይሄንን አይነት ትልቅ ፕሮጀክት ማስፈጸም ምናልባት በሩቅ ሆኖ ለሚያይ ሰው ቀላል ሊመስል ይችል ይሆናል። ነገር ግን በውስጡ ላለፍንና በስራው ሂደት ውስጥ ለተሰማሩ ሰዎች በጣም ጉልህ እና ግልጽ ተግዳሮት የነበረበት መሆኑን ለመግለጽ እፈልጋለሁ። ኢትዮጵያና ህዝቦቿም ለአፍሪካም ይሁን ለተቀረው ዓለም ተምሳሌት የሆነ ዘመን ተሻጋሪ የስራ ውጤት ማሳየት ችለዋል። አህጉር አፍሪካ ለሌሎች የሚተርፍ ሀብት እያላት እነዚህን የተፈጥሮ ልግስናዋን እንዳትጠቀም የከፋፍለህ ግዛ አስተሳሰብና ድርጊት ማነቆ ሆኖ እስከ ዛሬም ዘልቋል ብለዋል። ይህ የጥፋት አስተሳሰብ አፍሪካ እንዳትለማ ከማድረግ አልፎም ኢትዮጵያ በድህነትና ኋላ ቀርነት እንድትኖር ሰርጾም ቆይቷል። እናም እኛ ኢትዮጵያውያን ባለብዙ የልዩነት በር የተከፈተብን ቢሆንም ለመጪው ትውልድ ስንል በጋራ ተቻችለን መቆም አለብን ሲሉም መልእክት አስተላልፈዋል። አቶ ኃይለማርያም ደሳለኝ ማስተላለፍ የምፈልገው ከህዳሴ ግድቡ በላይ ኢትዮጵያውያን ብዙ የተለያዩ ሀሳቦችና ቁርሾች እንኳን ቢኖረን ለልጆቻችን ለመጪው ትውልድ ሲባል እነዚህን ቁርሾች አስወግደን በአንድ ልብና በአንድ ሀሳብ የምንቆምበት ጊዜው አሁን ነው። ክፍፍልን በመተው ህብረትን በማጠናከር እና ጤናማ አስተሳሰብን በመላበስ አንድ ሆነን መቆም የሚገባን ወቅት ላይ እንገኛለን በማለት በዚህ ረገድ የፈረንሳይ ተሞክሮ በምሳሌነትም ተጠቅሷል። ከስልጣን ከወረድኩ በኋላ ወደ ፈረንሳይ ሀገር የሰሜናዊ ፈረንሳይ ሀገር ተጉዘን በዚያ ቦታ ላይ የዓለም ሁለተኛ ጦርነት ፍጻሜዎችን ባየንበት ጊዜ አንድ በጣም በወቅቱ የተሳተፉ ጀነራል ያሉንን ላካፍላችሁ እፈልጋለሁ። በዚህ ጦርነት ደውስ ውስጥ የተሳተፉ ሰዎች ሪሃብሊቴሽን ውስጥ ገብተው ለአንድ ዓመት ያክል በዛ ሪሃብሊቴሽን በማለፋቸው ምክንያት ከህብረተሰቡ ጋር በመቀላቀል ንጹህና ሰዋዊ የሆነ ነገር መስራት ችለዋል። የታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ ህዳሴ ግድብ እዚህ መድረሱ ከምንም በላይ ለኢትዮጵያውያን የሚነገር ትልቅ ስኬትም ነው። ከጦርነትና እርስ በእርስ ከመወነጃጀል አስተሳሰብ ወጥተን እንደዚህ አይነት ትርጉም ያለው አሻራ ማሳረፍ ይገባናልም ብለዋል። የጦርነት ክፉ አስተሳሰብ በሽታን አክመን ከዚህ ቀደም በጦርነት የወደሙ ሀገራትን የመነሳት ተምሳሌትን በተሞክሮነት ወስደን ለአንዲት ሀገራችን የወደፊት የስኬት ጉዞም በጋራ ልንረባረብ ይገባል የቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ማሳሰቢያም ነው። ሁል ጊዜ መዋጋት ጭንቅላታቸው ውስጥ ያስቀመጡ ሰዎች ከዚህ የመዋጋት ጭንቅላት እንዲወጡ አደራ ለማለት እፈልጋለሁ። ይህ በሽታ ካልታከመ በስተቀር አደገኛ ሁኔታ ይፈጥራል። ስለዚህ ጦርነት እናም ደግሞ እርስ በርስ መባላት ለአገራችን አንድም የፈየደው ነገር የለም። በሽተኞች ሁሉ ራሳችሁ እንድትፈውሱ፣ ከዛም አልፎ ለኢትዮጵያ ሕዝብ ልማትና እድገት ብቻ እንድታስቡ፣ ከጥፋትና ከመተላለቅ ለመዳን የሚያስችል መንገድ እንድንይዝ ይሄ ህዳሴ ግድብ አንዱ ተምሳሌትም ስለሚሆን በዚህ አጋጣሚ መልእክቴን አስተላልፋለሁ።